ሁሉና መጠበቅ ሐላፊነታችን ብቻ ሳይሆን ግዴታችን ጭምር መሆኑ እኛ ሳንፈርስ ሀገራችን ስለማትፈርስ ኢትዮጵያና ህዝቦቿን ለመታደግ ማንንም የሚቋምጥ የጠላት ኃይል የኢትዮጵያን ድካም አይቶ ሊቀራመታት እንዳይሰራ ይህንን ስግብግብ ጁንታ ለህግ ማቅረብ ግዴታ ይሆናል። ግጭቱና ሁኔታው የሚቆመው እነዚህ ኃይሎች ለህግ ሲቀርቡና ህግ በሁላችን ላይ የሚሰራ መሆኑን ስናረጋግጥ ነው። ይህ የአፍሪካን ሰላም ሲያስጠብቅ የነበረ ሰራዊት በሩዋንዳ ሳይዋረድ፣ በሶማሌ ሳይዋረድ፣ በሱዳን ሳይዋረድ በገዛው ወገኖቹ እንዲዋረድ አድርገው ደከም ሲል እርቅ ጠንከር ሲል ገዳይ ከሆነ ኃይል ጋር በሁለት መለዮ መጫወት አይቻልም። ይህ ኃይል የዛሬ 30 ዓመት የተቆለፈበት እሳቤ ላይ የቆመ ነው። አዲስ እሳቤ አዲስ ምልከታ የለውም። ዋናው የሰላም መቋጫ ወንጀለኞች በሀገሪቱ ህጎች መሰረት ለህግ መቅረብ ሲችሉ ብቻ የሚፈጸም ይሆናል።